ብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት የእንስሳት ክትባትን በብዛትና በጥራት ለማምረት እንዲያስችለው ከ800,000 ዩሮ በላይ በሆነ ወጪ ከኢሮፒያን ዩኒየን የማሽን ድጋፍ ሲደረግለት ከኢትዮጵያ አልፎ ለአፍሪካ ሀገራትን ማከፋፈል እንዲያስችል ታስቦ መሆኑ ተነግሯል። በአሁን ጊዜ ኢትዮጵያ ከ22 በላይ የእንስሳት ክትባትን ታመርታለችም ተብሏል። በፊት ሌላ ማሽን ተገዝቷል፣ ይሄ ሊንፍላይዘር የሚባል አሁን ላይ ዛሬ ግን ሁለት ማሽኖች፣ አንደኛ መሙያ ወደ ብልቃጥ ክትባቶች የሚሞላበት ማሽን እና ሁለተኛ ደግሞ ሌበል የሚደረግበት የክትባቱ አይነት፣ የክትባቱ መጠን፣ የሚሰጥበት ሁኔታ፣ ለስንት ዓመት ለስንት ጊዜ ኤክስፓየር ሳረግ እንደሚቆይ ይሄ ሁሉ የሚጻፍበት እና ያንን የሚለጥፍ ማሽን ነው የተገዛውና የተተከለው። ገንዘቡ ከዩሮፒያን ዩኒየን የተገኘ ነው። ይህንን ስራ ግን እንትን ኢምፕሊመንት እንዲያደርገው የዓለም የምግብና እርሻ ድርጅት ነው እና በአጠቃላይ ለሁለቱ ማሽኖች 800,000 ዩሮ ነው እንትን የተባለው ኢንቨስት የተደረገው። ሀገሪቷ ያላትን ትልቅ የእንስሳት ሀብት በሚፈለገው መጠን ምርታማ ለማድረግ የተለያዩ በሽታዎችን ማጥፋት እንደሚያስፈልግ ያነሱት ሚኒስቴር ዴታው ይህን ችግር በመቅረፍ በኩልም ማሽኑ አስተዋጽኦ ቀላል አለመሆኑን ያነሳሉ። እነኚህ ከብቶች እንግዲህ በሚፈለገው መጠን እዚህ ምርትና ምርታማቸው ማነታቸውን እንዳይሰጡን ወደ ሀገርም ወደ ውጭ ሀገርም ልከን የውጭ ምንዛሪም እንዳናገኝ የሚያደርገን ነገር አንዱ ምንድን ነው? የእነኚህ የተለያዩ እንስሳት በሽታዎች ሀገር ውስጥ መኖር ነው። እነኚህ በሽታዎችን መኖር ያው እንዳንክም ያደርገናል፣ እንዳንጠቀምም ያደርገናል፣ እዚህም በደንብ እንዳናመርት ያደርገናል። ለዛ እነዛን በሽታዎች የምንከላከልበት አንደኛውና ዋነኛው ወይም ደግሞ ቀለል ያለ ኢንቨስትመንት የሚሰራው ክትባት ነው። ለዛ ደግሞ አንዱና ብቸኛው የክትባት ማምረቻ ተቋማችን ይሄ ብሔራዊ እንስሳት ክትባት ማምረቻ ኢንስቲትዩት ነው እና እንግዲህ ብዙ በሽታዎች አሉ። ከዛ ውስጥ 22 አካባቢ የሚሆኑ ክትባቶች ይመረታሉ። በዶዝ ግን በሚሊዮኖች የሚቆጠሩ ዶዝ ነው የሚመረተው። በዓለም አቀፍ ደረጃ በ2030 በፍየልና በበግ ላይ የሚከሰትን በሽታ ለማጥፋት እቅድ የተነደፈ ሲሆን ኢትዮጵያ ደግሞ በ2027 ለማጥፋት አቅዳለች። ይህ ማሽን እቅዱን ለማሳካትም የራሱ ድርሻ እንዳለው ተነስቷል። በ2027 እናስወግዳለን የሚል እቅድ አለ። በኢትዮጵያ የተለያዩ ሀገሮች እንዳቅማቸው የተለያየ ጊዜ ነው እናስወግዳለን የሚል ፕላን ያላቸው። በአጠቃላይ ግን በዓለም በ2030 ይወገዳል ተብሎ ነው የተያዘው። የእኛ ሀገር ደግሞ በ2027 ለማስወገድ እየሰራ ነው ያለው ማለት ነው። በሀገሪቷ ያሉ አካባቢዎች በተለይ አርብቶ አደሩ ያለባቸው አካባቢዎች ሞቃት መሆናቸውን ያነሱት ዶክተር ሀሰን ጫካ ሙቀትን መቋቋም የሚችል ክትባት ለማምረት የሚያስችል ማሽን መሆኑን ተናግረዋል። 10 ሚሊዮን ዶዝ ብቻ ማምረት የሚችል ቢሆን አሁን ይሄኛው ማሽን ኮምፕሊመንተሪ ማሽን መጥቶ ስለተገጠመ 20 ሚሊዮን ወይም 30 ሚሊዮን ማምረት የሚችልበትን አቅም ነው ፈጠር ነው። ክትባቱን በተመለከተ ተደራሽነትን ለማስፋት የሚደረግ ስራ ነው። ምክንያቱም ይሄኛው ክትባት ወይም በዚህ የማሽን ፕሮሰስ የሚመረተው ክትባት ሙቀትን የመቋቋም አቅም ስላለው፣ እንደሚታወቀው በሀገራችን ብዙ ሞቃታማ አካባቢዎች አሉ። በተለይ አርብቶ አደር ወይም በእንስሳ የሚተዳደሩ ማለት ነው። ስፔሲፊካሊ ይህን በግና ፍየልን በተመለከተ እና ይህን በሽታ በተመለከተ ብዙዎቹ ቦታ ሞቃታማ ናቸው። በመኪና መድረስ የማይቻልባቸው ቦታዎች አሉ እና ይሄ ምን ፈጠረ ማለት ነው? ኦልተርኔቲቭ አፕሮች የምንለው ወይም ተጨማሪ እድልን የሚፈጥር ይሆናል ማለት ነው። ቫክሲኑን ተሸክሞ ሰዎች ተራራውንም ሸለቆውንም እየወረዱ ህብረተሰቡ ጋር መድረስ የሚችልበትን እድል የፈጠረ ኢንቨስትመንት ነው ለማለት እንችላለን። በዓለም አቀፍ ደረጃ በ2030 በሀገራችን በ2027 በበግና በፍየል ላይ የሚከሰቱ በሽታዎችን ከሀገሪቷ ለማጥፋት አርብቶ አደሩ እንስሳቱን ክትባት ማስከተብ እንደሚገባውም ተገልጿል።